ሰላም የፕራክቲካል ድሪም ተከታታዮች እንደምናችሁ። ዛሬ እንደተለመደው የግሬድ 11 ዩኒት 6 ቀጣዩን ፓርት ይዤላችሁ መጥቻለሁ። ዛሬ የምናየው ስለ 100 years of war ነው ማለት ነውና ምን ይላል? 100 years of war extended over the region of 5 English and 5 French kings who fought for control of France እና 100 years of war የሚባለው በአምስት የእንግሊዝ ንጉሶችና በአምስት የፈረንሳይ ንጉሶች መካከል የተደረገ ጦርነት ነው። This struggle between England and France actually consists of a succession of war broken by truce and treaties. 100 ዓመት ጦርነት ይባል እንጂ 100 ዓመት ሙሉ ሲዋጉ አልነበረም። መሀል ላይ ትሩስ ነበረ which means ትሩስ ነበረ ስንል የተኩስ አቁም ነበረ። ትሪቲ ነበረ ማለት ደግሞ ስምምነት ነበረ። ስለዚህ ሙሉን ዓመት ሳይሆን ጋፕ እያለ ግን በተመሳሳይ ምክንያት የተደረገ በእንግሊዝና በፈረንሳይ መካከል የተደረገ ጦርነት ነው ማለት ነው። እና ቤዚክ ኮዙ ምንድነው ብለን እንይ። The English loss of Normandy in France in 1204 developed as the basic cause of war. እንግሊዞች ፍራንስ ላይ ያላቸው ኖርማንዲ የሚባል ግዛት ሲወሰድባቸው ነው የተጀመረው ይላል መጽሐፋችሁና እንዴት በጀመራ እንግሊዞች ፍራንስ ላይ ቦታ ሊኖራቸው ቻለ ብላችሁ ልትጠይቁ ትችላላችሁ። ምንድነው ይሄ? ድሮ ስለ እንግሊዝ ታሪክ ስናወራ ባትል ኦፍ ሃስቲንግ ላይ በ1066 ትዝ ካላችሁ ዊሊያም የሚባል የፈረንሳይ መሪ ከፈረንሳይ ተነስቶ እንግሊዝ ሄዶ ባትል ኦፍ ሃስቲንግ ላይ እንግሊዞችን አሸንፎ ራሱን የእንግሊዝ መሪ እንደሆነ እንዳደረገ አውርተናል አይደለ? ካስታወሳችሁት ዊሊያም ዘ ኮንኩረር የሚባለውና እሱ ፈረንሳይ ሆኖ እንግላንድ ውስጥ ሄዶ ራሱን መሪ ያደረገና እሱም ከሱ ጋር አብረው የሄዱ ኖብሎች ማለትም ከፍራንስ ተነስተው ወደ ኢንግላንድ ሄዱ ኖብሎች እንዲሁም ደግሞ እዛው ኢንግላንድ ውስጥ ያሉት ኖብሎች በተለያየ መልኩ ፈረንሳይ ላይ ቦታዎች ነበሯቸው። ለምሳሌ እዚህ ምስል ላይ እንደምትመለከቱት ያ አሁን ይሄ ኢንግላንድ ነው፣ እዚህ የምታዩት ፍራንስ ነች እና በዚህ ከለር ላይ እንደዚህ ሬድ የሚመስለው ከለር እነዚህ የምታዩዋቸው ቦታዎች እንዳለ የፈረንሳይ ውስጥ ሆነው ግን በእንግሊዞች የተያዙ ናቸው። በእንግሊዞች ስላችሁ የእንግሊዝ ኖብሎች በተለያየ መልኩ የያዙት ነው ማለት ነውና በአጠቃላይ the 100 years war ምንድነው? ፈረንሳዮች እነዚህን ቦታዎች ማስለቀቅ ይፈልጋሉ። እዚህ ጋር ሬድ ለምታዩዋቸውን ቦታዎች ማስለቀቅ ይፈልጋሉ። እንግሊዞች ደግሞ ፈረንሳይ ላይ ያላቸውን ቦታ መልቀቅ አይፈልጉም። ስለዚህ እንግሊዞች ቦታቸውን ላለመልቀቅ፣ ፈረንሳዮች ደግሞ እነሱን ለማስለቀቅ በሚደረግ መሀል ያለ ጦርነት ነው ማለት ነውና ይሄን ነው the 100 years of war የምንለው። እና ቤዚክ ኮዙ ምንድነው? ኖርማንዲ ማለት የፍራንስ ሰሜነኛው ክፍል ይሄ አካባቢ ነውና ይሄንን ፈረንሳዮች አስለቀቁ። የእንግሊዞች በእንግሊዝ ቁጥጥር ስር መሆኑን ቀርቶ ይሄንን ቦታ እንዳለ ፈረንሳዮች በቁጥጥራቸው ስር አዋሉት ማለት ነው። ይሄን እዚህ ጋር የምታዩትን ቦታ የዛኔ እንግሊዞች ለምን በኔ ስም በኔ አስተዳደር ነው በሚል 100 years of war ተጀመረ ማለት ነውና ምን ይላል? The war had several contributing causes. አሁን ከወራ ነው በተጨማሪም ሌሎችም ኮዞች ነበሩት። ለምሳሌ the English were angered by effort of the French kings to control English held province of Gascony in southwest France. southwest France ማለት የት ነው? ፍራንስ እዚህ ጋር ነች። ስለዚህ የፍራንስ ሳውዝ ዌስት ስንል እዚህ ጋር ማለት ነውና እቺ ጋስኮኒ የምትባል ግዛት ደቺ ኦፍ ኢንግላንድ ነች። ማለትም ፈረንሳይ ውስጥ ትሆን እንጂ የምትስተዳደረው በእንግሊዞች ቁጥጥር ስር ነበረች። ግን ፈረንሳዮች ምን አደረጉ? እቺንም ቦታ አስለቀቁ። ማንን? ኢንግላንዶችን ማስለቀቅ ጀመሩና በዚህም በጣም ይናደዱ ነበር። እንዴት በእኛ የተያዘን ቦታ ያስለቅቃሉ የሚለው ያናደዳቸው ነበር ማለት ነው። ሌላኛው The French supported Scots against England. The French attempted to control Flanders and English world trade. ፈረንሳዮች ከስኮትላንዶች ጋር በመተባበር እንግሊዝና ስኮትላንድ በዛ ጊዜ ይጣሉ ነበር። ፈረንሳዮች ከስኮትላንድ ጋር ይተባበሩ ነበር። በዚህም ይናደዱ ነበር እንግሊዞች። እንዲሁም ደግሞ French sailors and fishermen quarreled over the right in English Channel. English Channel የምንለው የትኛው ነው? እዚህ ጋር ምስሉ ላይ እንደምትመለከቱት በፈረንሳይና በኢንግላንድ መሀል ያለው ይሄ ሎኬሽን እንግሊሽ ቻናል ይባላል። ለተለያየ ለንግዶች በጣም ወሳኝ የሆነ ነውና ቅድም እንዳልኳችሁ ይሄ ሬዱ ቦታ
የፍራንስ ቦታ ቢሆንም በእንግሊዝ ቁጥጥር ስለሆነ እንግሊዝ እንደ ልቧ እንግሊዝ ቻናል ላይ ትነግር ነበረ። ግን ኖርማንዲ ማለት ይሄ ፓርት ኖርማንዲ ነው የሚባለው። ይሄን ፓርት ልክ ፍራንስ በቁጥጥር ስሯ ስታደርገው የእንግሊዝ ቻናል ላይም ፈረንሳዮች እየወጡ መነገድ ንግዳቸው የእንግሊዞችን ንግድ ላይ ኮምፒቲሽን መፍጠር እንዲሁም ደግሞ መቀማት ጀመሩ ማለት ነው። ስለዚህ ይሄም በጣም እንግሊዞችን ያበሳጫቸው ነበር ማለት ነው። እና ምን ይላል Edward III of England, whose mother was the sister of French king, formally claimed the throne of France in 1337. He landed an army in Normandy to begin the 100 Years' War. እና ኤድዋርድ ሰርድ የሚባል የእንግሊዝ መሪ በእናቱ ከፈረንሳይ ላይ ካሉት ንጉሶች ጋር ዝምድና አለው። ስለዚህ እንደውም እኔ የፈረንሳይ ንጉስ ነኝ ብሎ ቅድም ያልኳችሁ ነገሮች አሉ በእንግላንድና በፈረንሳይ መካከል ግጭት የሚፈጥር። ስለዚህ ኤድዋርድ ሰርድ ፈረንሳይ መጥቶ ስልጣኑም የኔ ነው ብሎ ጦርነቱን ጀመረው ማለት ነው። እና ኖርማንዲ ላይ የኖርማንዲ ማለት የፍራንስ ሰሜነኛው ክፍል ነው። እዛ ላይ በፍራንስ መሬት ላይ ኤድዋርድ ሰርድ የእንግሊዝ ሚሊተሪን ይዞ ሊቆጣጠር መጣ ማለት ነው። በአጠቃላይ ይሄ ሪቨርስ ነው ማለት ሪቨርስ ነው ስላችሁ ባትል ኦፍ ሄስቲንግ ላይ ትዝ ካላችሁ ዊሊያም የፈረንሳይ ሚሊተሪውን ይዞ ሄዶ ኢንግላንድ ነው የተቆጣጠረው። ኤድዋርድ ሰርድ ደግሞ አሁን ከእንግሊዝ መጥቶ ፍራንስ መሬት ላይ የፈረንሳይን ለመቆጣጠር ነው የሞከረው ማለት ነው። እና ምን ይላል In the fighting that followed, the English won most of the battle, but the French won the war. እንግሊዞች አብዛኛውን ባትሎች አሸንፈዋል፣ ግን ጠቅላላ የ100 years ዋርን ያሸነፉት ወይም ፈረንሳዮች ናቸው ማለት ነው። እና ምን ይላል The English resource in manpower, supplies, wealth were about a third as great as those of French. የእንግሊዞች ከሰው ኃይል ብትወስዱ ከአቅርቦት ብትወስዱ እንዲሁም በሀብት ደረጃ ከፈረንሳዮች በ3 እጥፍ ነበሩ። በዛም ምክንያት ብዙዎቹን ጦርነቶች አሸንፈው ነበር። Several events hindered the course of the war. ብዙ ነገሮች ግን ይሄ የ100 years of warን እንዲቋረጥ ያደረጉ ብዙ ነገሮች ነበሩ። ለምሳሌ peasant rebellions ወይም ደግሞ የገበሬዎች አመጽ፣ እንዲሁም ደግሞ pillaging in France by unemployed soldiers ያልተቀጠሩ ወታደሮች ባደረጉት አመጽ፣ እንዲሁም ደግሞ the black death ይሄ ያወራ ነው በሽታ አይደለ ኢሮፕ ላይ በጣም ብዙ ሰው የገደለ በሱ ምክንያት ብቻ በተለያዩ ምክንያቶች ይሄ 100 years war ምን ብሎ ነበር ማለት ነው ተስተጓጉሎ ነበር ማለት ነው። ቀጣይ በጣም ማወቅ ያለባችሁ ፖይንት እዚህ ጋር የተጻፈው ነው። The war weakened the power of nobility and strengthened central government in both countries. በሁለቱም ሀገራቶች ላይ በእንግሊዝም ላይ ሆነ በፍራንሳይ ላይ የ100 years of war ያመጣው ትልቅ ተጽዕኖ ምንድነው? አንደኛው it weakened the power of nobility የኖቢሊቲዎቹን ፓወር ቀንሶባቸዋል። ለምን ቀነሰባቸው ካላችሁኝ የእንግሊዝ ኖብሎችም ወይም ደግሞ መኳንንቶችም ሆኑ የፈረንሳይ መኳንንቶች ለዚህ ጦርነት ብዙ ገንዘብ አውጥተዋል፣ ብዙ ሀብታቸውን ሰውተዋል እና ስልጣናቸው እየቀነሰ ነው የመጣው። ይሄ የማያባራ ጦርነት የኖቢሊቲዎቹን ስልጣን ቀነሰ። በተቃራኒ ደግሞ it strengthened central government in both countries በሁለቱም ካንትሪዎች ላይ ያለውን ሴንትራል ገቨርንመንት እንዲኖር ወይም ደግሞ የናሽናል ስሜት እንዲኖር አድርጓል። ለምሳሌ ከ100 years war በፊት ፈረንሳዮች ተከፋፍለው ነበር የሚኖሩት፣ ግን ልክ 100 years of war ሲጀመር ያው ቦታቸውን ለማስለቀቅ ሲሉ አንድ ላይ የሆኑ እየተስማሙ ከእንግሊዞች ጋር መዋጋት ጀመሩ። ስለዚህ ሴንትራል ገቨርንመንት እንዲጠነክር አድርጓል ማለት ነውና it also helped to the development of new military tactic አዲስ የውትድርና ስልቶች እንዲኖሩ እንዲሁም and growth of English sea power እንግሊዝ ደግሞ በሲ ላይ ወይም ደግሞ በባህር ላይ ያላት ኃይል እንዲጨምር አድርጓል ማለት ነውና ምን ይላል English archery and infantry won war greatest victory in battle of Sirisi in 1346. The English also won battle of Poitiers and Treaty of Bretigny in 1360. ሶ ምንድነው እንዳወራ ነው በባትል ኦፍ ክሬሲ እንደውም በባትል ኦፍ ፖይቲየርስ ላይ ኢንግላንዶች ሞር ግሬተስት የሆነ ቪክቶሪን
አስቆጥሯል። ለዚህም ደግሞ የጠቀማቸው በጣም ኃይለኛ የሆነ አርቸሮች ነበሯቸው፣ ማለትም የቀስት ወርዋሪዎች፣ እንዲሁም ኢንፋንተሪዎቻቸው በጣም የተሻሉ ነበሩ። እንዲሁም ደግሞ ትሪቲኒ ኦፍ ብሪግኒቲ ኢን 3060 ቢጋን ብሪፍ ፔሪድ ኦፍ ፒስ በብሪቲግኒ ስምምነት በኋላ የመጀመሪያው ያው 100 years of war በመሀል እረፍት ነበረው ብያቸዋለሁ። ከዚህ ስምምነት በኋላ ደግሞ የተወሰነ እረፍት ወይም ደግሞ ሰላም ነበረ። ይሄ ስምምነት እንዴት ሊሆን ቻለ? ያው ፈረንሳዮች ብዙ ነገር ሉዝ አድርገው ኤድዋርድ ሰርድ ብዙ ነገሮችን አሸንፎ ያው ያን ስምምነት እንዲፈርሙ በተለይ ደግሞ በፈረንሳይ ላይ ያሉትን የእንግሊዝ ግዛቶችን እንዳይነኩ አስጠንቅቋቸው የተደረገ ስምምነት ነው ማለት ነው። ያው ረጅም ጊዜ ባይቆይም እና ምን ይላል? but Henry Fifth of England renewed fighting and emerged triumphant at the battle of Agen court in 4050 እንደገና ደግሞ ሄንሪ ፊፍዝ ኦፍ ኢንግላንድ ይህን ጦርነት እንደገና መልሶ ጀመረው ማለት ነው። እና ሄንሪ was made heir to the French crown by treaty of Troyes in 4020 ከዛ ይህን ጦርነት ከጀመረው በኋላ በ1420 ያው መልሰው እንግላንዶች ስላሸነፉ ሄንሪን ምን አደረጉት? እሺ ቀጣይ ንጉስ የምትሆነው አንተ ነህ፣ ንጉስ ትሆናለህ ተብሎ ቃል ተገብቶለት ትሪቲ ያደረጉ ማለት ነው። እንደገና ስምምነት አደረጉ። በዚህም ምክንያት እንደገና ጦርነቱ ለተወሰነ ጊዜ አቆመ ማለት ነው። ከዛ after Henry Fifth died in 4022 the French disputed English claim to the throne and war flared again እንዳወራ ነው ሄንሪ ፊፍስ ስልጣን ላይ ተወጣለ ብለው ቃል ገብተውለት ነበረ፣ ግን ሞተ። ሲሞት ፈረንሳዮች አይ እንግሊዞች ፈረንሳይ ያለ ስልጣን አይመለከቷቸውም ሲሏቸው እንግሊዞች እንደገና ጦርነትን አስነሱ ማለት ነውና በ1428 the English had swept through the northern France and laid siege to Orleans በ1428 እንግሊዞች እንደገና ፈረንሳይን ወረው ኦርሊንስ የምትባለዋን የፈረንሳይን ግዛት ለመቆጣጠር ሞከሩ ማለት ነው። እዚህ ምስል ላይ ካለች ኦርሊንስ የምትባለው እቺ ነች ማለት ነውና እቺን ቦታ ለመቆጣጠር ማን ሞከረ? እንግሊዞች ማለት ነውና ጆን ኦፍ አርክ led a French army in raising the siege in 4029 እና ይሄንን ሲጅ ሲያደርጉ ዲፌንድ ለማድረግ ትልቅ ኮንትሪቢዩሽን ያደረገችው ጆን ኦፍ አርክ የምትባል ሴት ነች ማለት ነው። እና ጆን ኦፍ አርክ ታሪኳን ካያችሁት ሴት ነች። ምንድነው የምትለው? አምላክ ወይም ደግሞ መላእክት አናግረውኛል። ያናገሩኝ ምንድነው? ፈረንሳይን ከእንግሊዝ ቁጥጥር ማስወጣት እንደምችል ከአምላክ ተገልጾልኛል። ስለዚህ አብረን እንግሊዞችን እናስወጣ በሚል በማነሳሳት በማነቃቃት ፍለፊት ሆና ጦርን በመምራት እሷን ባትዋጋ ዳይሬክትሊ ባትዋጋ እንኳን በመምራት ፈረንሳዮች ኦርሊንስ ላይ የተደረገውን የእንግሊዞችን ወረራ ተቋቁመው እንዲያሸነፉ ትልቅ አስተዋጽኦ አድርጋለች ማለት ነውና ጆን ኦፍ አርክ was a French national heroine who became a saint of Roman Catholic Church መጨረሻ ላይ ሮማን ካቶሊክ ቸርች እንደውም ቅድስት ነች ሁላ ብሎ ሰይሟታል ማለት ነውና she was a simple peasant girl who rescued France from defeat in the 100 Years War with England በመቶ አመታት ውጊያ ውስጥ ፈረንሳዮች በእንግሊዝ እንዳይሸነፉ ትልቅ አስተዋጽኦ አድርጋለች ማለት ነውና her first great triumph was to lead the French army against the English who laid siege to the city of Orleans ኦርሊንስ ላይ ፈረንሳዮቹ እንግሊዞች የፈረንሳይን ኦርሊንስ የምትባለውን ሲቲ ሲወሩ እንዳትወረር ከፊት ለፊት ሆና በማነሳሳት አምላክ ከነሱ ጋር እንደሆነ በማነሳሳትና በመንገር እንግሊዞችን ዲፌንድ እንዲያደርጉ እንዲያሸንፉ አድርጋለች ማለት ነውና በኋላ ግን ተይዛለች። she became a prisoner of the English who later burned her as a witch ያው እንግሊዞች ከያዟት በኋላ እቺማ ጠንቋይ ነች ብለው በሳት አቃጥለው ነው የገደሏት ማለት ነው። ማንን? ጆን ኦፍ ዘ አርክ በጣም ያንግ የሆነች ምትገርም ሴት ነች ማለት ነውና the French continued to win battle ከዛ በኋላ ከጆን ኦፍ ዘ አርክ በኋላ ፈረንሳዮች ብዙዎችን ጦርነቶች ማሸነፍ ጀመሩ ማለት ነውና በ1453 ኢንግላንድ had lost all its territory on the continent except for Felicie ከዚች አንድ ቦታ በስተቀር በ1453 እንግሊዞች ብዙም ቦታዎች ሉዝ አድርገዋል ማለት ነው። እና ፈረንሳዮች ደግሞ ሲሊሲ የምትባለዋን ቦታ በ1558 ሙሉ በሙሉ ተቆጣጠሯት ማለት ነው። ስለዚህ በዚህ መሰረት ፈረንሳይ ብዙውን አሁን መጨረሻ ላይ የነበረችው ቦታች ነች
ካሊስ እንዴት እንደምታነቡት አላቅም። ብቻ በዚህ መሰረት ፈረንሳዮች 100 years ዋርን የእንግሊዝን ቦታዎች እንዳለ በማስለቀቅ በአሸናፊነት አጠናቀውታል ማለት ነው። ስለዚህ ስለ 100 years of ዋርን በተመለከተ ይሄ ነው። ቀጣይ ቪዲዮዎችን መለቅ ይሆናል። ተከታተሉ። ባይ ባይ።